የእናቶችና ህጻናትን ሞት ለመቀነስ የአገልግሎት አሰጣጥ ጥራት ትኩረት ሊሰጠው እንደሚገባ የጤና ሚኒስቴር አስታወቀ። ይህ የተባለው የጳውሎስ ሆስፒታል ለእናቶችና ህጻናት የህክምና መስጫ ህንፃን አገልግሎት ባስጀመረበት ወቅት ነው። ሆስፒታሉ በቀጣይ የተጠቃሚን ቁጥር ከመጨመር ይልቅ የአገልግሎት ጥራት ላይ ሊሰራ እንደሆነም ለአርትስ ቲቪ አስታውቋል። አዲስ ታምራት በጉዳዩ ላይ ተጨማሪ አላት። ዶክተር ታደሰ ኡርጌ በጳውሎስ ሆስፒታል የማህፀንና የጽንስ ህክምና ክፍል ኃላፊ ናቸው። በሙያቸውም ያገለግላሉ። ጳውሎስ ሆስፒታልን በስራ ዓለም ብቻ አይደለም የሚያውቁት፣ ተማሪም ሆነው ነው። በተማሪነት ዘመናቸው የነበረው የጳውሎስ ሆስፒታልና አሁን ያለው የጳውሎስ ሆስፒታል እንደሚለያይ ይነገሩን። በተለይ ለእናቶችና ለህፃናት የህክምና አገልግሎትን ከመስጠት አንጻር ከአመታት በፊት እኛ ተማሪ በነበርንበት ሬዚደንት በነበርንበት ያ ማለት እንግዲህ 13 14 አመት በፊት አንድ ሆስፒታል ነው የነበረው፣ ጀስት ጀነራል ሰርቪስ የሚሰጥ ለህክምና ተማሪዎች። ከጥቁር አንበሳ ለሚመጡት የህክምና ተማሪዎች እንደ አፊሌት ሴንተር የሚያገለግል ነው ማለት ነው። ሶ በዛን ወቅት የነበረው ሰርቪስ በተለይ እኔ ያለሁበት የማህፀንና ጽንስ ትምህርት ክፍል በጣም ትንሽ ነው። በወር 150 200 ወይ 250 ዴሊቨሪ ነው የነበረው ማለት ነው። በጣም ከበዛ በዛን ወቅት። ከዛ ወደ ኮሌጅ ከተቀየረ በኋላም ያው በ2000 በእኛ አቆጣጠር ማለት ነው ኮሌጅ የሆነው የአንደርግራጁዌት ተማሪዎችን ተቀብሎ ማሰልጠን ሲጀምር ያው ሰርቪሱ እየጨመረ መጣ። ግን በእኛ ዲፓርትመንት ውስጥ ሲግኒፊካንትሊ ሰርቪስ መጨመር የጀመረው ከ2012 በፈረንጆች የሬዚደንሲ ፕሮግራም ከተጀመረ በኋላ ነው። ከ8 ዓመት በፊት የተጀመረው የማስፋፊያ ስራ ግን በርካታ ቁጥር ያላቸው እናቶች አገልግሎቱን እንዲያገኙ አስችሏቸዋል። የአገልግሎት አሰጣጡ የዘመነው ሆስፒታሉ በፊት የነበረውን ይዞታ ይዞ እንደነበረም ነው ያሳወቁን። ይህ ደግሞ ከፍተኛ ቁጥር ላላቸው እናቶች አገልግሎት እንዲሰጥ እድል ቢከፍትም ለአገልግሎት አሰጣጥ ጥራት ችግር እየተጋለጠ ነበር። ሆኖም ግን የአገልግሎት አሰጣጡን ለማዘመን አዲስ ህንጻ ገንብቶ ለአገልግሎት ዝግጁ አድርጓል። በመሰረተ ልማት የመጀመሪያው ነው በዚህ ግቢ ውስጥ አዲስ ህንጻ ተገንብቶ ለሰርቪስ ዝግጁ ሲሆን ማለት ነው። ስለዚህ ይሄ የእናቶችና የህፃናት ሆስፒታል ነው። እዛ ከነበረን በጣም የተጣበበ ስፔስ፣ በጣም የምንሰጠው የህክምና ጥራቱ በጣም ዝቅተኛ የሆነ በህመምተኛ ብዛት መስጠት የሚገባውን ሰርቪስ ሳንሰጥ ነው እዛ ባለው ነገር የምናስተናግድ የነበረው። ይሄ ግን ትልቅ ሆስፒታል ነው፣ ስፔሱ በከፍተኛ ደረጃ ይጨምራል። ስለዚህ የምናስተናግደው የህመምተኛ ብዛት ከዚህ በላይ ይጨምራል የሚል ግምት ባይኖረንም የምንሰጠው ሰርቪስ ግን በኳሊቲ ነው የምንሰጠው፣ በጥራት ሁሉም የሚገባው ቦታ ላይ በትክክለኛ የህክምና ኳሊቲ እንሰጣለን ብለን ነው እንግዲህ የምናስበው። በ450 ሚሊዮን ብር ወጪ የተገነባው ይህ ህንጻ 2000 ካሬ ሜትር ላይ ነው ያረፈው። ወደ 450 አልጋዎች አሉት። 13 የቀዶ ህክምና አገልግሎት ክፍሎችም ይዟል። 13 የህፃናት ልዩ የህክምና መስጫ ክፍሎች ያሉት ሆኖ አገልግሎቱ በከፍተኛ የጥራት ደረጃ እንዲሰጥ ያስችላል ብሏል የሆስፒታሉ ፕሮቮስት ዶክተር ወንድማገኝ ገዛሃኝ። አሁን ያለንን ሰርቪስ በተለይ በህፃናት ላይ ያለው ኢምፓክት ከፍ ያለ ነው የሚሆነው። የሰርጀሪ ወይም የቀዶ ጥገና ህጻናት ሰርቪሳችንንም በእጥፍ የሚያሳድግ ነው ከአሁን ካለው ሰርቪስ አንጻርና ይሄ ህንፃ በእናቶችና ህጻናት ላይ ያለንን ኬር አንድ ደረጃ ወደፊት ከፍ የሚያደርግልን እንደሚሆን ተስፋ አደርጋለሁ። የጳውሎስ ሆስፒታል የእናቶችና ህጻናት ህክምና መስጫ ግንባታ መስፋፋት መንግስት እንደ ሀገር የእናቶችን ህመምና የጨቅላ ህጻናትን ሞት ለመቀነስ የሚሰራቸውን ስራዎች አካል ነው የሚለው የጤና ሚኒስቴር ለሀገር ጠቀሜታው ከፍተኛ ነው ብለዋል። በቀጣይ ትኩረት ተሰጥቶት የሚሰራው ስራም የአገልግሎት አሰጣጥ ጥራት ነው ብለዋል ሚኒስትር ዴታዋ ዶክተር ሊያ ታደሰ። ከብዙዎቹ መስፋፋቶች ትልቁና አንደኛው ዛሬ ኦን ቢሆንም እንግዲህ በርካታ ስራዎች እየተሰሩ ይገኛሉ። ይሄ ደግሞ ትልቅ ለሀገርም እንደ ተቋም ብቻ ሳይሆን ለሀገር እንዳለው ለጤናው ስርዓት እና ለምንፈልገው ለውጥ ትልቅ ኮንትሪቢሽን እና አስተዋጽኦ የሚኖረው ስራ እየተሰራ ነው። ይህ እንግዲህ ከተለያዩ አጋሮችም ጋር በትብብር የሚሰሩ ስራዎች ናቸው። ስለዚህ አሁን ይህንን ደግሞ ስናስመርቅ እንግዲህ ከዚህ በኋላ ደግሞ ትልቅ ስራ ይጠብቀናል። ይሄ ተቋም አሁን የተመረቀው የእናቶች የሴቶች ህጻናት ተቋም ስራው የሚሰጠው አገልግሎት ጥራቱን የጠበቀ ስታንዳርዱን የጠበቀ ራሱ ኢንፍራስትራክቸሩን ወይም ህንፃውን እንደ አሁን ባለው ሁኔታ ከመጠበቅ ጀምሮ በተሟላ አገልግሎት ፔሸንት ሴንተር የሆነ እና ጥራቱን የጠበቀ
አገልግሎት በመስጠት ስልጠናዎችን በማስፋፋት ብዙ ስራ መስራት ይጠበቅብናል።